ባለበት ወቅት የጋራ ተቃውሞ ተጠራርጎ የተወገደው የሕወሓት አጥፊው ቡድን ወደ ስልጣን ለመምጣት መሸጋገሪያ ያደረገውን የትግራይ ሕዝብ ለአንድነትና ለእኩልነት ከቡድኑ ጋር ዋጋ የከፈሉትን ሁሉ ገሸሽ አድርጎ የሕዝቡን ጥያቄ ላለመስማት የማለ እስኪመስል የራሴ ለሚለው ሕዝብ እንኳን ንጹሕ ውሃ ማቅረብ ያልቻለ ዘመድ አዝማዶቹና ስልጣን ላይ ያሉትን ብቻ ሀብት እያጋበሱ ሀገር እየዘረፉ እንዲኖሩ ማድረጉ ሳያንስ በሕዝብ እንቢተኝነት ተወግዶ አዲስ የለውጥ ፀሐይ ጮሯ መፈንጠቅ ስትጀምር ባረጀ ባፈጀ የተበድለናል ዜማ ሲያላዝን ቆይቷል። ይህንን ደግሞ በአጋፋሪዎቹ በኩል ሲያስተጋባው ኖሯል። ነገር ግን በለውጥ አመራሩ የትግራይ ሕዝብ ከበጀት ጀምሮ የሚሰፈሩ የሚቆጠሩ ልዩነቶችን በገሃድ አግኝቷል። እኔ ወደ ስልጣን ስመጣ የትግራይ ክልላዊ መንግሥት በጀት 7 ቢሊዮን ብር ገደማ ነበር። ትግራይ ክልል ሆኖ ከተጀመረበት እስከ ለውጡ ድረስ የትግራይ ክልል ያደገው 7 ቢሊዮን ድረስ ነው። ትግራይ 10.4 ቢሊዮን ገብቷል። 42% ነው በጀት ያደገው። ትግራይ ከለውጡ በኋላ 42% እናንተ የምታቆጡትና ያጸደቃችሁት በጀት አድጓል። ለውጡ ለትግራይ ሕዝብ የመጣ ነው። ለትግራይ ሕዝብ እኔ ብቻ አውቃለሁ ይያል የሚያላዝነው የሕወሓት አጥፊው ቡድን በፉክክር ላለማመኑ ይህ አመለካከቱ ላለመቀየሩ ዋቢ መስክሩ አሁንም እኔ ከሞትኩ የሚለው ቢህሉ እንደሆነም ነው የሚያሳየው። የትግራይ ሕዝብ ጸረ ደርግ ትግል ሲጀምር አንድ ሐሳብ አንድ ፓርቲ ይዟል ተነሳም። ኢዲዩ ይባል ፓርቲ ነበር። የራሱ አደረጃጀት የራሱ ሐሳቤ የራሱ ምናምን የነበረው የትግራይን ሕዝብ በዚህ መንገድ ከደርግ አፈና እገላግላለሁ የሚል ኃይል ነበር። ጠርናፊት የሚባል ድርጅት ነበር። አስተሳሰብ ያለው ክላሽ ያለው የራሱ ፍላጎት ያለው ቲፒኤልኤፍ የሚባል ድርጅት ነበር። ተጋድሎ ሓርነት ትግራይ ወይም ተሃት የሚባል ድርጅት ነበር። ከዚያም ውጪ ኢሃፓ ውስጥ ዋነኛ አመራሮች የትግራይ ተወላጆች ነበሩ። ግማሹ በኢሃፓ ግማሹ በተሃት ግማሹ በቲፒኤልኤፍ ግማሹ በኢዲዩ ነበር። ለትግራይ ሕዝብ ዴሞክራሲ ሰላምና ልማት የሚታገለው ኃይል አንድ ፓርቲና አንድ ሐሳብ አልነበረም። መቼ? የዛሬ 40 ምናምን ዓመት። ዛሬስ አንድ አይደለም። ያን የሚያክል ትልቅ ሕዝብ በአንድ ሐሳብና በአንድ መንገድ በአንድ ፓርቲ ማየት ጥሩ አይደለም። የለውጡ መንግሥት በሕዝብ ላይ ጥላቻ እንዲዘራበት አድርጓል እያለ የሚወቅሰው አጥፊው የሕወሓት ቡድን አሁን ካለው እውነታ በተቃራኒው በስልጣን ዘመኑ ያላገለገለውን ሕዝብ ለእርሱ የሚጠቅመው ሲመስለው መሰብሰቢያ መሳሪያ አድርጎት የሐሰት ፕሮፓጋንዳውን ተያይዞታል። ነገር ግን ይህ በእውነት ፀሐይ የሚገለጥ ጭጋግ እንደሆነ በርካቶች ይስማሙበታል። ሕዝባችን ያበላን ያኖረን ምንወደው ሕዝብ እንደሆነ ብቻ የምናስበው። አሁን በጣም ብዙ ዘመቻዎች አሉ። በትግራይ ብቻ አይደለም። ልክ እንደ ህዳሴው ህዳሴን ተአምራዊ በሆነ መንገድ ታድገን ስናበቃ ሸጣችሁት እንደተባል ነው። የምንወደውን ህዝብም አትወዱትም የሚል ክስ ሊኖር ይችላል። ግን ይሄ አቧራ ነው፣ አሻራ መሆን አይችልም። ከተወሰነ ጊዜ በኋላ ህዝቡ በግልጽ እያየው በፋክት በመረጃ በማስረጃ እያየው ይሄዳል። እንዴት ሰው ትግራይን የሚያክል ህዝብ ሊጠላና ሊበድል ይችላል? ከንጹህ የመጠጥ ውሃ ጋር በተገናኘ የፌዴራል መንግስቱ በተቻለው አቅም እየሰራ መሆኑን ነው የሚያሳየው። የመቀሌ ውሃ ታስታውሳላችሁ፣ ከቻይና ጋር የተፈራረመ ነው። ከ9 ቢሊዮን ብር በላይ ነው ዋጋው። ለመቀሌ የመጠጥ ውሃ እያወጣን ያለነው ገንዘብ 5-6-10 ከተማ ውሃ ሊያጠጣ ይችላል። ትልቅ ብር ነው። ከቻይና መንግስት ጋር ከተፈራረምን በኋላ የኢትዮጵያ መንግስት ዘንድሮ መክፈል የሚገባውን ገንዘብ ካልከፈለ አልጀምርም ስላሉ 1.3 ቢሊዮን ብር ነው የከፈልነው ዘንድሮ። ከቅድሙ በጀት ጋር አይገናኝም። የመቀሌን ውሃ ያስጀመርን እኛ ነን። ብድር ብቻ ሳይሆን 1.3 ቢሊዮን ብር ከፍለን። ለምን? መጠጥ ውሃ የመቀሌ ሕዝብ ይገባዋል። ከወልዲያ መቀሌ ያለው ዘንድሮ ይህንም የባቡር ኮርፖሬሽን ሪፖርት ሲያቀርብ ወይ ትራንስፖርት ሚኒስቴር ሪፖርት ሲያቀርብ ማረጋገጥ ትችላላችሁ። ዘንድሮ ለሲሲ ኩባንያ 1.2 ቢሊዮን ብር ከፍለናል። ስራው እንዳይቋረጥ ብድር የለም፣ ግን ካለችው እየሰጠን ማለት ነው። 55% ገደማ ከ54 ትንሽ ከፍ ብሏል። አሁን የስራ ሁኔታ በፍጹም ወደ መቀሌ ባቡር እንዳይገባ የሚሰራ መንግስት አይደለም።
ከሚወራው በተቃራኒ በስራ የትግራይን ህዝብ ችግር ለመቅረፍ ሰራለው የሚለው የፌደራል መንግስት በዚያ አመትም እቅዶች አሉት። ወደፊትም አቅም በፈቀደ መጠን የትግራይ ህዝብን መሰረታዊ ልማት ለማፋጠን የፌደራል መንግስት አበክሮ ይሰራል። በጀትም እንጨምራለን ልማትም እንጨምራለን። ለምሳሌ በጂቲፒ 2 ትግራይ ውስጥ 23 የመንገድ ፕሮጀክት ነው የተያዘው። ከዚህ ውስጥ 16ቱ አልቆ ስራ ጀምሯል፣ 3ቱ እየተገነባ ነው፣ 3ቱ በግዢ ሂደት ነው ያለው። ጥቂት ለመግለጽ ራማ ጭላ አደዳሮ ሰማማ መንገድ 2011 ታስታውሳላችሁ፣ ፕሮጀክት አልቀረጽንም፣ 11 12 የተያዘና ስራ ይጀምራል። ውቅሮ አጽቢ ኮኖባ ድረስ ያለው መንገድ እንደዚህ የተጀመረ ስራ ላይ ያለ ነው። አድሻው ዲላ ሳምረ ኮረም ሰቆጣ አቢአዲ እነዚህ ሁሉ 11 12 ላይ ተጀምሩ ስራ ላይ ያሉ ናቸው። ዛላምበሳ ሊቴና እዳጋ ሐሙስ ሎት 1 አዲስ ዓለም ማይከን እንደዚሁ ሎት 1 እንዳስላሴ ራማ ገርሁሰናይ አላማጣ ጨላና ጸጸረስ ከዳላም ሄደው መንገድም እየተገነባ ያለ ነው። በአሁኑ በሚቀርቡ በጀት ላይ ዛላምበሳ ሊቴና ሎቱ 2 ቀርቧል። በሚቀጥለው በጀት ላይ ማርዋ ዳጋ ሐሙስ ቀርቧል፣ አላማጣ ጨላና ቀርቧል፣ ገርሁሰናይ አፈሮም ቀርቧል። አሁንም መንገድም እንሰራለን፣ አቅም እስከፈቀደ ድረስ ባቡርም እንሰራለን፣ ውሃም እናወጣለን። የትግራይ ህዝብ ይገባዋል፣ የማይገባው ጉዳይ አይደለም። ጥቂት ራስ ወዳዶች ሲሾሙ ያላዩትን ህዝብ ችግር ውስጥ ሲወድቁ ሸሽገን ሲሉ ህዝቡ ሊያውቅባቸውና የዚህ የጥፋት ቡድኑን አካሄድ ማጋለጥ ህጋዊ ቅጣታቸውንም እንዲያገኙ ሊያደርጋቸው እንደሚገባም ነው በርካቶች የሚስማሙት።